ሰላም ሰላም ተመልካቾች የኢትዮላል ቤተሰቦች ወዳጆች እንዴት ናችሁ? ሰላም ናችሁ? ዛሬም በሌላ ስራ መጥቻለሁ። እዚህ ላይ የምታዩት ቆንጆ ዳቦ ጋግሬ ላሳያችሁ ነው የመጣሁት። ለቡና ቁርስ፣ ለልጆች ቁርስ የሚሆነን ዳቦ ሲያዩት ያምራልኝ ይሄን ላዘጋጅ መጥቻለሁ። እዚህ ላይ ለዳቦ የሚያስፈልጉኝ ግብአቶች አቅርቤያለሁ። እዚህ ላይ የምታዩት 2 ሳህን፣ ይሄኛው ደግሞ ስኳር፣ ጨው፣ ቤኪንግ ፓውደር እና እርሾ ነው ያቀረብኩት። በሁለት የተለያየ ሳህን ነው ማወካው። ሁለት የተለያየ ከለር ያለው ዳቦ አውክቸን ማሳያችሁ በተፈጥሮ። ይሄ ደግሞ ቀይ ስር ነው። ከቀይ ስር ጋር ነው አንዱን ማወካው። እንዴት እንደማዘጋጀው አሳያችኋለሁ። ቀይ ስር ልጨ እንደዚህ ፈጭቸዋለሁ በመፍጫ። ከዚህ በኋላ ይሄን አጠልና በዚህ በቀይ ስር ውሃ ነው ማወካው አንዱን ዳቦ። ከለሩ ቆንጆ ነው። ጣዕሙን በጣም ነው የምትወዱት። ቆንጆ ጣዕም ነው ያለው። ለአይን ያምራል። ለየት ለማድረግ የተለየ ነገር ለመስራትኝ እንደዚህ አጠለዋለሁኝ የፈጨሁትን ቀይ ስር። ይህን ካጠለልኩ በኋላ ደግሞ የምናደርገውን በሂደት እናየዋለን ማለት ነው። ለየት ያለ ሲሆን ልጆችም ይመገቡታል። ይሄ ደግሞ የተፈጥሮ ስለሆነ አርቲፊሻል ከለር አይደለም። ይኸው ከለሩ እንደምታዩት የቀይ ስሩ ከለር ነው። ለጤናም የሚጎዳ ነገር የለውም። የሚጠቅም ነው እንጂ የሚጎዳ ነገር አይደለም። ይሄ ለየብቻ ቦካዋለሁ። ነጭና የቀይ ስሩን ከለር የያዘ ዳቦ፣ ሁለት አይነት ዳቦ ነው የማቦካው። መጋግረው ግን አንድ ላይ ነው። እንዴት እንደማዘጋጀው ይሄኛው እርሾውን አድርጌ እርሾው ትንሽ ኩፍ እስከሚልልኝ እነዚህን አንድ ላይ እንደዚህ ካደረግኩ በኋላ ኩፍ እስከሚልልኝ ያቆየዋለሁ። ኩፍ ካለልኝ በኋላ ዱቄቴን፣ የዳቦ ዱቄትም አቅርቤያለሁ። እሱን ተጠቅሜ ለብ ያለ ውሃ ነው የማደርገው። ያው የስኳሩን መጠን እርሾውን የጨውን መጠን እንደ ዳቦ ዱቄታችን መጠን ነው የሚወሰነው። እኔ ሁል ጊዜ እንደማደርገው ነው ያደረግኩት። ያው ለምፈልገው ያክል ዳቦ እናንተም የምትፈልጉትን ያክል እያደረጋችሁ መጋገር ይቻላል ማለት ነው። መጠኑን ካስፈለገ መጻፍ እችላለሁ። ነገር ግን የዳቦ መጠን ይወስነዋል። እኛው ከፍ ዝቅ ሲል የዳቧችን ጣዕም እንደ ቤታችን። ይሄኛው ዘይት ነው። እርሾ ኩፍ ካለልኝ በኋላ ዘይት ሁለቱም ላይ ያደረግኩበት ብዙ ያልበዛ ዘይት። ከዚህ በኋላ ዱቄቴን አድርጌ ተራ በተራ ሁለቱንም አወካዋለሁ። ዱቄት እዚህ አቅርቤያለሁ። የዳቦ ዱቄት፣ ማንኛውም የዳቦ ዱቄት፣ ማንኛውም አይነት የዳቦ ዱቄት መጠቀም ይቻላል፣ ቤታችን እንደምንጠቀመው። ይሄኛውን የምፈልገውን መጠን ያክል በቀይ ስሩ ውሃና የቀይ ስሩን ከለር በያዘው ውሃና በዚህኛው በነጩ ለየብቻ አቦካቸዋለሁ። ነጩን አቦክቻለሁ። አሁን ደግሞ ይሄኛውን አቦካለሁ ማለት ነው። የምጠቀመው ያው ለብ ያለ ውሃ ነው፣ ብዙ ያልሞቀ ቀዝቃዛም ያልሆነ ለብ ያለ። እሽት አድርገን ነው በደንብ የምናቦካው። ማውካት ያለብን በደንብ እሽት አድርገን ነው። ቆንጆ ዳቦ የሚሆንልን ይኸው ከለሩ እንዴት እንደሚያምር። ዳቦ ቆንጆ እንዲሆንልን እሽት አድርገን በደንብ ማውካት አለብን። እንደዚህ ገጥመን ከአንድ ሰዓት ተኩል እስከ 2 ሰዓት ባለ ያው ኩፍ እንዳለላችሁ ነው የማቆየው። እኔ ከአንድ ሰዓት ተኩል እስከ 2 ሰዓት ነው የማቆየው፣ ከዛ በላይ አላቆየውም። ይሄው አሁን ኩፍ ብሎልናል። ሁለቱም ኩፍ ብሎ ተነስቷል፣ ወደ ላይ መጥቷል። ይሄን እንግዲህ ከዚህ በኋላ ምን አይነት ቅርጻ ሲዥ እንደምጋግረው ቦታዬን አዘጋጅቻለሁ። እዚህ ላይ ቦታውን አጽድቼ ንጹህ አድርጌ አስቀምጫለሁ። እዚህ ላይ የሰራው አሳያችኋለሁ። ንጹህ ነው፣ በደንብ አጽድቼ በአጥቤ ነው ያስቀመጥኩ ያዘጋጀሁት። ደርቋል። የዳቦ ዱቄቱን ይሄ የምነሰንሰው የዳቦ ዱቄቱን ነስነስ አድርገዋለሁ ከስር እንዳይይዝብኝ ማለት ነው። መጀመሪያ ነጩን አዘጋጃለሁ፣ ከዛ ደግሞ ይሄኛውን ከለር ምን እንደምለው ቀይም ፒንክም ማለት ምንም ከለሩን ይሄ ብዬ ልጠራው አልቻልኩም። ልጆች ፒንክ እያሉት ነው። እንግዲህ እናንተ ደግሞ የከለሩን ስም ስጡት። ወደ ፐርፕልም ወሰድ ያደርገዋል። ይሄን እንደዚህ በደንብ እሽት እናደርገዋለን። ከመጠፍጠፋችን በፊት አሸት ስናደርገው ዳቦ ቆንጆ ይሆናል። ዳቦ እንዲያምር ነው ሁልጊዜም እንደዚህ መታሸቱ ጥሩ የሚሆነው። ይሄኛው እንደዚህ አዘጋጅቸዋለሁ። ከዚህ በኋላ ደግሞ ይሄኛውን በካሮት በቀይ ስር ውሃ ያቦካሁትን ይሄኛውን ደግሞ ልክ እንደዛው አዘጋጀዋለሁ ማለት ነው። ያምራል ከለሩ ሲያዩት። ጣዕሙም ቆንጆ ጣዕም ነው። የተለየ ነገር የለውም፣ ግን የሆነ ደስ የሚል ጣዕም አለው። የቀይ ስር ዳቦ
ይሄ እንግዲህ ሁለቱም ጎን ለጎን እኩል መጠን ያላቸው ዳቦ የዳቦ ድቄቱ እኩል ለክቸን ያወካውት። ለየት አድርገን ለመጋገር ስንፈልግ እንደዚህ ስራዬን ለምታዩልኝ ተመልካቾቼ፣ ጓደኞቼ፣ ሸር የምታደርጉልኝ የምታበረታቱኝ፣ ኮሜንት እያደረጋችሁ አይዞሽ በርች የምትሉኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ይሄን እንቆርጠዋለን። እንደዚህ እንቆርጠዋለን ማለት ምንድነው? ቅርጽ እናወጣለታለን። ያው ታዩታላችሁ፣ ቅርጹን ቅርጽ እናወጣለታለን። የተለያየ ቅርጽ፣ የተለያየ ሳይሆን አንድ አይነት ግን ብዙ ቦታ ላይ እንደዚህ ቆረጥ ቆረጥ አድርገን፣ ከአሁን በፊትም እንደዚህ ዳቦ ጋግሬ አለኝ ቪዲዮ። በነጭና በበርበሬ የተዘጋጀ ነው፣ ያምራል። እንደዚህ ቀይ ስር አይደለም ያደረኩት፣ በቀይ ስር ውሃ አይደለም። ይሄኛውን በቀይ ስር ውሃ እንዴት ለየት ያለ ዳቦ መጋገር እንደምንችል ላሳያችሁ ስለፈለግኩ ነው። በዚህ መልኩ ነጩንም እንደዚሁ ቅርጽ እናወጣለታለን፣ እንቆርጠዋለን ማለት ነው። ከዚህ በኋላ ይሄኛውን የከለር ያለውን ሊጥ አንስተን ከነጩ ጋር እንደርበዋለን። እንትን ያለው ይሄ ቅርጽ ቅርጽ ያወጣንለት እንዳይለያይብን ቀስ አድርገን ልክ እኔ እንደማደርገው እንደምታዩት እንደርብና እናስተካክለዋለን። ከዚህ በኋላ እንደዚህ እንጠቀልለዋለን። ያምራል፣ ለአይን ያምራል። ዳቦም ቆንጆ ነው በጣም። እኔ ዳቦ መጋገር እወዳለሁ፣ ብዙ ጊዜ ዳቦ ጋግራለሁ እና የኛውም ቆንጆ ዳቦ ነው። ይሄን በደንብ እንደዚህ ከጠቀለልን በኋላ በቃችን ክብ ከሆነ የምንጋግረው ክብ እናደርገዋለን። ክብ እንዲሆንልን እናደርገዋለን። ረጅም እንደዚህ በቁመቱ ልክ ከፈለግንም ወይ ሁለት ቦታ ቆርጠን ወይም አጠር እንዲል አድርገን በቁመቱ ማድረግ እንችላለን። እንደ ቃችን እንደ መጋገሪያችን ቅርጽ ቅርጽ እናስይዘዋለን። የእኔ መጋገሪያ ኦቫል ነው እና በሱ ቅርጽ ነው የማደርገው። እንደሱ እንዲሆንልን ነው የማደርገው። እቃውም ላይ ካደረግን በኋላ እንደዚህ ካስተካከልን በኋላ እቃችን ላይ አድርገን እቃችን ላይ ማስተካከልም እንችላለን። ክብ ማድረግ ብቻ ነው። አሁን ይሄ ቀላል ነው፣ ክብ ማድረግ ነው። በዚህ መልኩ ካስተካከልኩ በኋላ እቃ ላይ አድርጌ ወደ ኦቨን አስገባዋለሁ። ይሄ ነው መጋገሬ፣ በዚህ ነው የምጋግረው ለዛሬ። ይሄን አነሳና ዘይት ቀብቸዋለሁ። መጋገሪያን እንዳይዝብኝ ዘይት አድርጌበታለሁ፣ ቀብቸዋለሁ ዘይት። ይሄው በዚህ መልኩ ተስተካክሏል። እንግዲህ የከለር ያለው ዳቦም ከስር አለ ይታያል። ይሄው እንደምታዩት ነው፣ ያምራል። ሊጡ ራሱ ይሄ ገና ሳይበስል ያምራል። እንደዚህ ካስተካከልን በኋላ ከዚህ በኋላ በደንብ በቃ የምንፈልገውን ቅርጽ ከያዘልን በኋላ ኦቨኔን እኔ በ375 ለአንድ ሰዓት ያክል ነው የማቆየው። እያየሁ መጨመርም መቀነስም ይቻላል። አሁን ወደ ኦቨን አስገባዋለሁ፣ ያለውን እናየዋለን ማለት ነው። ይኸው አሁን ኦቨን ውስጥ ነው። ይሄ ትንሽ ይቀረዋል፣ ትንሽ አቆየዋለሁ። ይሄው በስሎ ወጥቷል። እንግዲህ ዳቦ በዚህ መልኩ በስሎ ወጥቷል። ያምራል በጣም። ይሄው እንደምታዩት ነው። እንግዲህ ያምራል። የቀይ ስሩ ከለርም ቆንጆ መልክ ሰጥቶታል። እስኪ ከዚህ በኋላ ቆርስና ደግሞ ውስጡን እናየዋለን ምን እንደሚመስል። እንደዚህ አቀራርቤዋለሁ፣ ቡናዬን አቀራርቤዋለሁ ለቡና ቁርስ። ቆንጆ ነው። ይሄው ጀርባውም የእቃውን ቅርጽ ይዞ ነው የወጣው። በስሏል በደንብ። ቆንጆ ነው፣ ቆንጆ ዳቦ ነው። እስኪ ልቁረሰውና እንግዲህ ያለውን ነገር አብረን እናየዋለን።
ይሄ እንግዲህ ካለሩ ብዙ እንደውጩ ውስጡ ላይ ብዙ ድምቅ ያለ አይደለም፣ ግን የሚያምር ካለር ነው። ጣዕሙም ቆንጆ ጣዕም ነው ያለው። ምንም የተለየ ጣዕም የለውም። ቆንጆ ጣዕም ነው ያለው። ቀምሼዋለሁ። እንግዲህ ቆንጆ ነው፣ ወደነው ነው የተመገብነው። እንደዚህ አንዳንዴ ለቡና ቁርስ ጋግሩና ሞክሩት። ትወዱታላችሁ። ስራዬን ከወደዳችሁ ላይክ፣ ኮሜንት፣ ሸር ማድረጋችሁን አትርሱ። አገራችን ኢትዮጵያን ሰላም ያርግልን። በሌላ ስራ እስከምንገናኝ ሰላም ሁኑልኝ።